ሁላችንም የሉቃስ ወንጌል ከዚህ እሁድ ጀምሮ የጌታ ጸሎት ተብሎ የሚታወቀውን የእግዚአብሔርን ቃል አብረን እንካፈላለን። የደቀ መዛሙርት ጸሎት ነው የሚታወቀው፣ ግን የጌታ ጸሎት በመባል ስለሆነ ሉቃስ ምዕራፍ 11 እናወጣለን። ለምንድን ነው ይሄን የምንማረው? በጸሎት ህይወታችን እንድናድግ። ጸሎት ሸክም ሳይሆን ትልቅ እዳሎት፣ ወደ እግዚአብሔር መቅረብ ትልቅ በረከት እንደሆነ እንድናውቅና በግላችን የበለጠ የጸሎት ሰዎች እንድንሆን በዚህ ጉዳይ ነው የምንጸልየው። በዚህ ጉዳይ ነው የእግዚአብሔርንም ቃል አብረን የምንማረው። ሉቃስ ምዕራፍ 11 ቁጥር 1 እንደዚህ ይላል። ቅድም ለእግዚአብሔር ቃል ክብር ስለቆምን አሁን መቀመጥ እንችላለን። እኔ አነባለሁ። ሉቃስ ምዕራፍ 11 ቁጥር 1 ላይ መጽሐፍ ቅዱስ ያልያዛችሁ ወይም በደንብ የማይታያችሁ ፓወርፖይንቱ ያግዛል። ሌሎቻችን ግን ከጌታ ቃል እርሱም በአንድ ስፍራ ይጸልይ ነበረ። በመሸም በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ። ይበቃል እዚህ ድረስ። እርሱም በአንድ ስፍራ ይጸልይ ነበረ። ጌታ በጨረሰ ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። እርሱም እንግዳውስ ስትጸልዩ እንዲጸልዩ ብሎ አስተማራቸው። ያንን ሐሳብ ነው አብረን የምንመለከተው። አንድ ጥያቄ ልጠይቃችሁና በዚህ ልጀምር። ዛሬ ካለን የጸሎት ህይወት በላይ፣ ዛሬ ከምንጸልየው በላይ ውስጣችን የሆነ አለ፣ በቃ ከእግዚአብሔር ጋር መሆን በጸሎት ማሳለፍ፣ ግን አቅም ያጣንበት ብዙ ነገሮች አሉ። ጌታ ብረዳኝ፣ ዛሬ ከምጸልየው ዛሬ ከተለማመድኩት በላይ ወደ ጌታ ልብ መቅረብ እፈልጋለሁ የምትሉ እስቲ እጃችሁን አሳዩኝ። ሁላችንም ነን፣ አይገርማችሁም? ክብር ለጌታ ይሁን። ትምህርቱ ያስፈለገን እንግዳውስ ከዚህ የተነሳ ነው። በቃ የት ጋ ነው ትግላችን የምለውን ነገር በዚህ ቃል ውስጥ ማየት ብንችል ትልቅ ነገር እግዚአብሔር አድርጓል ብዬ ነው የማምነው። እንግዲህ ጌታ ሲጸልይ አዩ እነዚህ ደቀ መዛሙርት ማለት ነው። ደቀ መዛሙርቶቹ በተለይ 12ቱ የበጉ ሐዋርያት የሚባሉት ከጌታ ከኢየሱስ ክርስቶስ ጋር 3 ዓመት ሲወጡና ሲገቡ ስለነበረ ጌታ ያደርጋቸው የነበረውን ነገር በሙሉ አይተዋል፣ ትምህርቱን ሰምተዋል፣ ሲፈውስም ደግሞ ተመልክተዋል፣ ሲጸልይም አይተዋል። ለዚህ ነው የአይን ምስክሮች የሚባሉት። ከአይን ምስክር አንድን ነገር መስማት እንዴት ደስ የሚል ነገር ነው! ፍርድ ቤት ሄደን ለአንድ ትልቅ ጉዳይ ማስረጃ አቅርቡ በቃ ወይም ደግሞ ምስክር ሁኑ ብንባል በአይን አይተሃል አላየውም፣ በጆሮ ሰምተሃል አልሰማውም። የት ጋ ነው ታዲያ ይህንን ነገር ያመጣው ስል ሶሻል ሚዲያ ላይ አይቼ ነው ብል ያ ሰው ምስክር ሊሆን ይችላል? አይችልም። እነዛ ሌሎቹ ጠበቃዎች በቃ እንደረቱ ወዲያውኑ ያውቃሉ ማለት ነው። ነበርኩኝ፣ አይቻለው፣ ሰምቻለው፣ ነክቻለሁ የሚሉ ሰዎች ሲኖሩ በጣም ደስ ይላል። ከጌታ ጋር የነበሩ ማለት ነው። እነዚህ የአይን ምስክሮች ጌታ ኢየሱስ ክርስቶስ ያስተማረውን ሰምተዋል። በጣም ልዩ ልዩ ትምህርት በእግዚአብሔር መንግስቱ ዙሪያ በጣም የተራራውን ስብከት ሰምተዋል። እነዚህ ሰዎች ሲፈውስም አይተዋል። የደዌ አይነት መናፍስትን ሲያስወጣ አይተዋል። በውሃ ላይ ጌታ ሲራመድ አይተዋል። ከዚህ ሁሉ በኋላ ግን ጌታ ሆይ አንድ ነገር አስተምረን እስቲ፣ ተአምራት እንዴት እንደሚደረጉ አስተምረን። እኔ ቢሆን ከአስራ ሁለቱ አንድ ቢሆን ምን ነበር የሚጠይቀው ብዬ ሳስብ፣ ለዚህ ስትራግል እያደረግኩኝ ከሚሄድ እንደው ጌታ ሆይ ሰው እንዴት ነው በውሃ ላይ የሚሄደው ብዬ እንዲህ አድርጌ ነው የምትሄደው ብሎኝ፣ ከዛ በኋላ ኑና አዩኝ እስቲ በውሃ ላይ ሰው እንዴት መሄድ እንደሚችል፣ ከዛ ህዝብ በአንድ ይሰበሰባል። እንደዛ አይነት ሀሳብ ሰው ሊኖረው ይችላል። እነዚህ ደቀ መዛሙርት ግን ያ አይደለም ያሉት። አንድ የገባቸው ነገር ስላለ ያ ሁሉ አይደለም፣ እባክህን እንዳንተ መጸለይ እንድንችል አስተምረን አሉ። ክብር ሁሉ ለጌታ ይሁን። እንድንጸልይ አስተምረን አሉ። ይሄ ክፍል እንግዳውስ ይሄ ክፍል ያለው ሁለት ቦታ ነው መጽሐፍ ቅዱስ ላይ። አንዱ አሁን ያነበብነው ሉቃስ 11 ላይ ነው። ሁለተኛው ደግሞ ማቴዎስ ምዕራፍ 6 ላይ ነው። እና የጌታ ትምህርት
በረጅሙ ያለው ማቴዎስ ላይ ነው። ትራዲሽናል ሎርድስ ፕሬየር ነው የሚባለው። በሉቃስ ላይ ያለው ባጭሩ ነው ያለው። ስለዚህ ጌታ አስተማረ። ማቴዎስ ላይ ያለው ረጅሙን ሳነበው በኋላ እናነበዋለን። ለጊዜው ግን ምን አይነት ጸሎት ነው ብለን ስናስብ ፊደሉን በአማርኛ ቆጠርኩኝ። ፊደሉን አስተምረን ስሉት እንደዚህ ብላችሁ ጸልዩ። በሰማያት የምትኖር አባታችን ሆይ የምለውን እያንዳንዱን ቃላት ከቆጠራችሁ በድምሩ እኔ ያገኘሁት 43 ቃላቶች ናቸው። 43 ጌታ ማለዳ ተነስቶ ይጸልያል። በምሽት ወደ ተራራ ወጥቶ ይጸልያል። 40 ቀን ጾሞ ይጸልያል። በየጊዜው ፈቀቅ ብለን እንጸልይላለን ለሐዋርያቶቹ። እና ህይወቱ የጸሎት ህይወት ነው። ያንን አጠቃለው ስነግራቸው ለደቀ መዛሙርቱ 43 ቃላት ነው የተጠቀመው። በጣም ግልጽ የሆኑ ለማንም ለሰሚ የማይከብድ ደስ የሚለው የጌታ ትምህርት ሁሉም ይሰሙት ነበር ይላል። አሁን ሉቃስ ላይ ሁሉም ይሰሙት ነበር ይላል። ሁሉ ማለት የተማረውም ያልተማረውም ሁሉ ይሰማዋል። ለምን የጌታ ትምህርት እንደዚህ ከባድ የት የጀ ልማረው የምንለው ሳይሆን መንፈስ ቅዱስ ስለሚያስተምረን የእግዚአብሔር እውነት ወደኛ ሲመጣ ሁሉም ሰው ይሰማው ነበረ፣ በትምህርቱም ይገረሙ ነበር ይላል። ስገባን አይደለም እንገረመው። አረ ክብር ለጌታ ይሁን። 43 ቃላቶች ግልጽ ናቸው። እግዚአብሔር አለበት፣ ባይገርማችሁ እኛም አለንበት። በሰማያት የምትኖር አባታችን ሆይ የዕለት እንጀራችንን ስጠን እኛም አለንበት። ትላንትናም አለበት፣ ዛሬም አለበት፣ ነገም ደግሞ አለበት። በደላችንን ይቅር በለን እኛም የበደሉን ሁሉ ይቅር እንደምንል፣ ወደ ፈተና ደግሞ አታግባን ለነገው፣ ለአሁኑ ደግሞ የዕለት እንጀራችንን ስጠን። የአላፊ ጊዜ የአሁን ጊዜ የሚመጣውም ሁሉ አለበት። ባይገርማችሁ እግዚአብሔር አብ አለበት፣ እግዚአብሔር ወልድ አለበት፣ መንፈስ ቅዱስ አለበት። ከክፉ ሁሉ አድነን እንጂ ስንል ማን ነው የሚያድነን? የእግዚአብሔር መንፈስ ከኛ ጋር ሆኖ ያድነናል። እንግዲህ ይሄ የጌታ ጸሎት የሚባለው በቃ ሐሳብ ከገባን ከእግዚአብሔር ቃል አንጻር እርግጠኞች ነን። መጸለይ ፕሪቪሌጅ ነው። ሮጠን ወደ አባታችን ጉያ የምንገባበት ጉዳይ ነው። ስለዚህ ጌታ ይህንን አስተማራቸው። ግን እንደዚህ ጸልዩ ከማለቱ በፊት እንዴት መጸለይ እንደሌለባቸው ነገራቸው። እንዴት መጸለይ እንደሌለብን ካወቅን እንዴት መጸለይ እንዳለብን ደግሞ ይቀለናል። እንዴት እንዳይጸልዩ ነገራቸው። አንደኛ እዚህ ፓወርፖይንቱ ላይ እንደምታዩት ማቴዎስ 6:5 ላይ እንደ ግብዞች አትጸልዩ አላቸው። ግብዞች አትሆኑ። ግብዝ ማለት ያልሆነውን ለመሆን የሚሞክር ሰው፣ ለሚያስመስል ሰው፣ ውስጡ ሌላ ሆኖ በውጪ ነገሮችን ለመሸፈን የሚሞክር ሰው ነው። ግብዞች እንደነሱ ለታይታ አትጸልዩ። ለሰዎች ብለው አለ ከበሬታ ለማግኘት እሷ እኮ ጸሎት ሴት ናት፣ እሱ እኮ የጸሎት ሰው ነው ለመባል የሚያደርጉ ሰዎች አሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። የት ነው የተቀበሉት? ከሰው ስለሆነ የፈለጉት ከሰው ተቀብለዋል። እኔና እናንተ እግዚአብሔር ፊት የምንቀርበው ከሰው ለመቀበል ሳይሆን ከእግዚአብሔር ለመቀበል ነው። አንድ ቦታ ማስመሰል የሌለብን የት ነው ብትሉ እግዚአብሔር ፊት ስንቀርብ ነው። እስቲ አንድ ላይ እግዚአብሔር ይባርካችሁ። አንድ ቦታ ማስመሰል የሌለብን ቦታ የት ነው ቢባል እግዚአብሔር ፊት ነው። ግብዞች ግን ያስመስላሉ። እውነት እላቸዋለሁ እነሱ ተቀብለዋል፣ እናንተ እንደዛ አታርጉ ይላቸዋል። ምን ማድረግ እንዳለባቸው ይነግረናል። ሁለተኛ ደግሞ እንደ አሕዛብ አትጸልዩ ይላል ማቴዎስ 6:7 ላይ። አሕዛብ የሚባሉ እኛ እንደው በልምድ አሕዛብ የሚባሉት የማይጸልዩ እግዚአብሔር የሌለሽ ትውልድ ምናምን ነው የምንለው፣ ግን የሚጸልዩ አሕዛቦች ናቸው እነዚህ። እነዚህ አሕዛቦች ደግሞ እንደነሱ አትጸልዩ። እነሱ በመናገራቸው ብዛት የምሰሙ ስለሚመስላቸው ነገር ይደጋግማሉ፣ ያስረዝማሉ። በፍጹም እናንተ እንደዛ አታድርጉ። ሶስተኛው ግን አንድ ምክር ደግሞ ይሰጣቸዋል። እናንተ ግን በስውር ጸልዩ ይላቸዋል። በስውር መጸለይን አስተማራቸው። ማቴዎስ 6:6 ላይ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያዬን ከበስተኋላ ዝጋ። በስውር የሚያይ አምላክ በግልጽ አረ ክብር ለጌታ ይሁን። አሁን መዝጊያ የሚዘጋ ሰው ነው የጠፋው። አንድ ጊዜ አንዲት ሴት ልጅ ሞተባትና ልጁንም ደግሞ እግዚአብሔር ነበር የሰጣት። ከዛ በኋላ ሳልፈልግ ተሰጠኝ፣ አሁን ደግሞ ሳልፈልግ ተወሰደብኝ። እኔማ ተስፋ ቆርጬ ነበር በዚህ የጸሎት ጉዳይ። እግዚአብሔር ደግሞ ሰጠኝ፣ ሰጠኝ ስል ደግሞ ልጄ ሞተብኝ። እና እስቲ ነቢዩ ይጠራ ተባለና ኤልሳ መጣ።
ከዛ ኤልሳ መጣ መጀመሪያ ምንድን ነው ፈለገ እንደዚህ ነው የሆነው ሄድና እስቲ በጅ ያለው ነገር በሱ በጻኑ ላይ አድርጋለ አድርጋለው ምንም ነፍስ የለበትም የሆነ ነገር የለም እንግዳውስ አሁን በቃ መጣዋለ መጣዋለና ኤልሳ ቤት ውስጥ ገብቶ ወደ ውስጥ ወደ ልፍኙ ገባና ደጁን ከበስተዋላ ዘጋ በዚህ ነገር ላይ በሞተው ነገር ላይ እኔ አሁን ዝም ብዬ ነው የምተኛው አለ ጸሎት ማለት ይሄ ነው ወደ ልፍኝ ግባና ደጅን ከበስተዋላ ዘጋ እሚያይ አምላክ አለ ክብር ለጌታ ይሁን እላዩ ላይ ተኛ ባይገርማችሁ እግዚአብሔር ቃል አይኑን በአይኑ ላይ አፉን በአፉ ላይ እጆቹን ደግሞ በህፃኑ እጅ ላይ አድርጎ ይሄን ተናገረ ይሄን አለ የምለው ምንም ነገር የለም እሱ ላይ ሆኖ ብቻ የጌታን ስም በውስጡ ነው ለዛውም በልሆሳስ እሱ ላይ ሆኖ በህይወት ይሄ ነገር እንድኖር ስጸልይ ወዳውኑ አንድ ነገር ሆነ የህፃኑ ገላ ሞቀ ይላል አረ ክብር ለጌታ ይሁን ኤልሳ በቃ ተነሳና ወዲህ አለ ገላው ሞቋል ህፃኑ ግን አልተነሳም ስለዚህ ተመለሰና ሁለተኛ ጊዜ በላዩ ላይ ተኛ በላዩ ላይ እንደ ቅድሙ ተኛ አሁንም ገላው ይሞቃል ህፃኑ ግን አይነሳም ሰባት ጊዜ እንደዚህ አደረገ ይላል ሰው አጠገቡ የለም እና በሱ ላይ ያደረገና እስትንፋሱን በህፃኑ ውስጥ ያደርግ ልጁ ብድግ ብሎ ቆመ ወደዚህ እግዚአብሔር ያድርሰን ወደዚህ በቃ የሚሰማ እግዚአብሔር አለና በረን ከበስተኋላ ዘግቼ በሱ ፊት እኔ እንበረከካለሁ ወደ ምንልበት ነገራችን ሁሉ አደባባይ ላይ ብቻ ባይሆን ይሄ ማለት በስውር ጸልይ በሬን ዝጋ ማለት ደግሞ ወደ ቤተ ክርስቲያን መታችሁ አብራችሁ አትጸልዩ ማለት አይደለም ሐዋርያቶች ተሰብስቦ አብሮ ይጸልዩ ነበር ተሰብስቦ የነበሩበትን ቤት ደግሞ የእግዚአብሔር መንፈስ ያናውጠው ነበር ይላል ስለዚህ በጉባኤ መጸለይ መጽሐፍ ቅዱሳዊ ነው ነገር ግን የሚጀምረው ደግሞ ከቤት ነው ዛሬ በር የሚዘጋ ነው የጠፋው በርም ይዘ ከዘጋንም ለተለየ ነገር ዩቲዩብ ላይ ምን አለ እንትን ላይ ምን አለ እንትና ምን አለ ነው እንጂ የሰማይ አባት አለ ከሱ ከአፉ ሰማለው ብሎ በር የሚዘጋ ሰው ይሄን ጉባኤ ወደዛ እግዚአብሔር ያድርስልን ሃሌሉያ ወንድሞቼ ቶቾይ ከዛ በኋላ ጌታ ይሄን ካለ በኋላ ይሄ አሁን ማቴዎስ ከጌታ ጸሎት በፊት ያሉ ሐሳቦች ናቸው አሁን ወደ ዋናው ጸሎት ጌታ ሲመጣ ይዘት ነው አስተማራቸው ይዘት አስተማራቸው እንዲደጋግሙ አይደለም መደጋገም ጥሩ ነው ለትምርት ሁላችንም የጌታን ጸሎት ብዙ ጊዜ ስለደጋገምን ተነስተን አንድ ላይ የጌታን ጸሎት እንጸልይብንል ሁላችንም ተጀምሮ እስኪያልቅ በሰማያት የምትኖር አባታችን ወይ ብለን እንጨርሳለን ስለደጋገምነው ነው ጥሩ ነገር ነው ግን አስተውለን እንድንጸልይ እግዚአብሔር ይርዳን ከዛ በኋላ ይሄንን አስተማራቸው በሰማያት የምትኖር ማቴዎስ 6:9 እስከ 13 ላይ አባታችን ወይ ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የምለውን አስተማራቸው ለማን አስተማረ ለደቀ መዛሙርቶቹ ማለት ለተከታዮቹ ለእኔና ለእናንተ ፓተርን ወይም ደግሞ ሞዴል ሰጠን ማለት ነው እንደጋግም ሳይሆን እያንዳንዱን ሐሳብ እያሰብን እንድንጸልይ አስተማራቸው በነገራችን ላይ ዛሬ አንዱን ብቻ ነው የምናየው አባታችን ሆይ የምለውን ብቻ አባታችን ሆይ ሞዴል እንደሆነ ምናውቀው በዚህ ነው አባታችን ሆይ የምለውን ብቻ ይሄ አባት የሚባለው ሶስተኛው ነጥብ ነው ጸሎት ወደ አባት ነው ጸሎት ወደ አባት ነው እስራኤላውያን ማንም ከሙሴ ጀምሮ ና አብርሃም ና ይስሐቅ ና ያዕቆብ እግዚአብሔርን አባቴ ብሎ አያውቁም እግዚአብሔርን በግላቸው እግዚአብሔር የእስራኤል አባት ነው ብሎ ይናገራሉ እንጂ ማንም ሰው እግዚአብሔርን እሱ አባቴ ነው ያለ ማንም የለም እስራኤላውያን እግዚአብሔርን አባቴ ማለት ወዳውኑ ከእግዚአብሔር ጋራ መተካከል እንደሆነ ስለሚያውቁ በፍጹም እግዚአብሔርን አባቴ ነው አይሉም የእስራኤል አባት እንደሆነ አንተ አባታችን ነህ እኛ ጭቃ ነን ይላሉ አንተ አባታችን ነህ የህዝብ ሁሉ አባት ነህ ይላሉ እንጂ በግላቸው ይሄንን አይናገሩም ጌታ ኢየሱስ ክርስቶስ ብቻ ነው እግዚአብሔር አምላክን አባቴ አባ ያለው ግልጽ ነው የምናገረው ነገር 167 ጊዜ አባቴ ያለው አንድ ጊዜ ብቻ ነው ጌታ አባቴ ያለው አምላኬ ያለው መቼ መስላችኋል በመስቀል ላይ የሁላችንም ኃጢአት በተሸከመ ጊዜ አባቴ አባቴ ሳይሆን አምላኬ አምላኬ ያለው አንድ ጊዜ ብቻ በተረፈ ግን ጌታ ኢየሱስ ክርስቶስ እግዚአብሔር አምላክን አባቴ ነው የሚለው
ዮሐንስ 5 ላይ ሽባው ሰው ተፈወሰ። እና 38 ዓመት ሽባ የነበረ ሰው በመዳኑ ያዘኑ ብዙ ሰዎች ተነሱ። ምንድነው ያሳዘናቸው ቢባል በሰንበት ቀን እኮ ፈወሰው። አየው በሰንበት ቀን ፈወሰው። እግዚአብሔርን ደፈረ። ምክንያቱም የጌታ ህይወት ምገርማችሁ ነገር በጣም በጣም የሚያበራ ቀራጮች ኃጢአተኞች ተስቦ እንዲመጡ ያደርጋል። ግብዞች ፈሪሳውያን ግን ይከብዳቸዋል። ምክንያቱም እነሱ እውነተኛ የሆነ ህይወት ሳይሆን መኖር የሚሞክሩት በፎርሙላ ነው የሚኖሩት። አትሊስት እግዚአብሔር እኮ ከብሉ ክዳን ጀምሮ ምንድነው ያለው? በሙሉ ኃይል በሙሉ ሐሳቢ በሙሉ ልብ እግዚአብሔር አምላክን ውደደው ባልንጀራንም ደግሞ ውደድ። ይሄ ተጽፏል። እግዚአብሔርን መውደድ ሲያቅታቸው ባልንጀራን እንደራስ መውደድ ሲያቅታቸው ይውላችሁ በሆነ ነገር ማስተካከል፣ ሰንበትን በመጠበቅ ማስተካከል፣ ወይም ይሄ ይበላል ይሄ አይበላም በማለት ወይም እኛ ተገርዘናል እነሱ አልተገረዙም በማለት። እውነተኛ ህይወት ስመጣ ግን ይው እኛ የምናደርገው ነገር ሳይሆን ሆነን የምንገኘው ነገር ይሆናል። አሜን። እግዚአብሔር የተባረከ ይሁን። ከዛስ በሰንበት ፈወሰ እኮ አሉ። በሰንበት ፈወሰ። ጌታ ምን አለ? ይው አባቴ ይሰራል በሰንበት እኔም ደግሞ እሰራለሁ ሲል አገኘ ነው አሉ። ምንድን ነው የተገኘው? አባቴ አለ። አባቴ ከእግዚአብሔር ጋር እኩል ራሱን ስላደረገ እንጂ ከእንግዲህ በኋላ ስለ ሰንበት ብቻ አንከሰውም አሉ። ስለዚህ አባት ማለት ምን እንደሆነ ሁላችንም እናውቃለን ማለት ነው። ጌታ ግን ይገርማቸዋል። ጌታ ግን እሱ የእግዚአብሔር ልጅ ነው፣ እግዚአብሔር አባቱ ነው። ለእኔና ለእናንተ ደግሞ ከእሱ የተነሳ የሰጠንን ቦታ እንድታዩ እንግዲህ እናንተ እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ። ለምንድን ነው ንጉሳችን ሆይ? በሰማያት የምትኖር ንጉሳችን ሆይ በሉ ለምን አላለንም? በሰማያት የምትኖር ፈጣሪያችን ሆይ በሉ ለምን አላለንም? እግዚአብሔር ንጉስ ነው፣ እግዚአብሔር ፈጣሪ ነው። ግን ምን ያህል በክርስቶስ ኢየሱስ ቀርቦን ለእኛ አባት እንደሆነ እንድናውቀው ፈልጎ ነው። አሜን። እግዚአብሔር አባታችን ነው። ይሄ ዝም ብሎ ኢንፎርሜሽን አይደለም። እግዚአብሔር አባት ሃሌሉያ። እግዚአብሔር አባት ነው። አባት ማለት ምን ማለት ነው? አባት ማለት ያው እኛ አሁን የከበደን ነገር አለ፣ እንደ ልጆቹ የምንታገልበት ነገር አለ። የቤተሰብ፣ የትዳር፣ የልጆች፣ የስራ፣ የተለያየ ነገር፣ ሀገር ቤት ያለ እዚህ ያለ በጣም የምንታገልበት ነገር አለ። ግን አባት አለን ደግሞ ሩቅ ያለ ሳይሆን አጠገባችን ያለ አባት አለ። አባት ማለት የሁሉ ነገር መሰረት ነው። የሁሉ ነገር መሰረት። እኛ የመሰረትነው ነገር የለም። ዘር ከአባት ነው ወደ እናት የሚሄደው። ትውልድ የሚባዛው በአባት ነው። አንድ ቦታ ብቻ መጽሐፍ ቅዱስ ላይ የሴቲቱ ዘር ብሎ ስለ ኢየሱስ ክርስቶስ ስለ መሲሁ ሲናገር የሴቲቱ ዘር ያንተን ጭንቅላት ይቀጠቅጠዋል ይላል። ምን ማለት ነው? ከወንድ ፈቃድ ኢየሱስ እንደማይወለድ ለማሳየት ነው። በተረፈ የሁሉ ነገር መሰረት ወይም ደግሞ ማልቲፕሊኬሽን ብዜት የሚመጣው ከዘር ነው። እግዚአብሔር የእግዚአብሔር ዘር እኛ ውስጥ እንዳለ እግዚአብሔር የሁሉ መሰረት እንደሆነ ለማሳየት ነው ይሄ የተፈለገው። ይሄ አሪስቶትል የሚባል አንድ ፊሎሶፈር ወይም ደግሞ ፈላስፋ ሁላችንንም ስለ የሰማነው ሰው እግዚአብሔርን ዲፋይን አድርግ ሲባል ሂ ኢዝ ዘ አንሙቭድ ሙቨር፣ እሱ ያንቀሳቅሳል እንጂ የማይንቀሳቀስ እውነተኛ ምንጭና የነገሮች ጀማሪ እሱ ነው አለ። አረ ክብር ለጌታ ይሁን። እግዚአብሔር እንደዛ ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ እዚህ እንደምታዩት ይኸው ስለ እግዚአብሔር ሲናገር ይኸው ለእኛ ነገር ሁሉ ከእርሱ የሆነ እኛም ደግሞ የእርሱ የሆንን አንድ አምላክ አባት አለን። አውቀ ነው ቀስ የሚለው ውስጣችን ይስከን ብዬ ነው። አንድ አባት አለን፣ ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ለካ እኔ ከእሱ የተለየ ምንም ነገር የለኝም። ይህን ነገር ታውቆ የለ ወይ? ጌታ ወይ ሁሉ ከአንተ አይደለም ወይ? አንተ የነገሮች ሁሉ ምንጭ አይደለም ወይ? አንተ አይደል ወይ ጀማሪ? እግዚአብሔር አባት ሆይ አንተ አለህ ማለት እንድንችል እግዚአብሔር ይርዳን። ይሄንን ለማጥፋት ሰይጣን ሲፈልግ እኔ እዚሁ መጥቼ የዛሬ 2 ዓመት ነው የሰማሁት ለመጀመሪያ ጊዜ። በመጽሐፍም አላነበብኩም፣ ከሰውም አልሰማሁም። ማዘር ጋድ የሚባል ደግሞ አንድ ከልት የሆነ አስተምሮ ተጀመረ። እንዴት ብሎ መሰላችሁ የምጸልዩት?
our heavenly mother. አይ በሰማያት የምትኖር አባታችን ወይ የምለውን ገልብጠው ኮሪያ ውስጥ ነው የተጀመረው የትም ይጀመር ምንጩ ደግሞ ማን ነው ሰይጣን ነው የክርስቶስ ተቃዋሚ መንፈስ ነው ከፌሚኒዝም ጋር ተያይዞ የመጣ ሊሆን ይችላል በዚህም ይምጣ በዛም ይምጣ እግዚአብሔር አባት ነው ክብር ለጌታ ይሁን ኮሌጅ ውስጥ አሁን ይሄ በጣም ልጆች የምታገሉበት ነገር ነው እዙ ከተማችን ውስጥ አንድ ቦታ ሄድኩኝና ስለ እግዚአብሔር አባትነት ስናገር በሌላ መንገድ አንስተን ስንናገር አይ ቢሊቭ ኢን ማዘር ጋድ አለችኝ አንድ ወጣት ትንሽ ልጅ አይ ቢሊቭ ኢን ማዘር ጋድ ወገኖቼ አንድ የሆነ ምስጢር እዚህ ውስጥ ስላለ አንድ የሆነ ክብር እዚህ ውስጥ ስላለ ጠላት ይሄንን የክርስቶስ የሚመስለውን ነገር በሙሉ ለመገልበጥ ይፈልጋል አንድ ጊዜ ዲክሌር አደርጋለሁ እግዚአብሔር አባታችን ነው ሁለተኛ ታላቅነቱን ለማሳየት ነው አባት ስንል ታላቅነቱን ለማሳየት ነው ማቴዎስ 6:9 ላይ ይኸው ሰማይ የሚል ቃል ታገኛ በሰማያት የምትኖር አባታችን ሆይ ምን አስፈልገ በሰማያት የምለው የቦታ ርቀት ነው ከኛ 100 ሚሊዮን ማይልስ ላይ የምትኖር ማለት አይደለም የዲስታንስ ጉዳይ አይደለም እሱ ከዚህ ዓለም አይደለም ማለትም እሱ ንጹህ ነው እሱ ኃያል ነው እሱ ታላቅ ነው ማለታችን ነው ስልጣኑ ነው የሚያሳየው በሰማያት የምትኖር እኛ ከሱ አንጻር ስናይቆ ምንም ማለት አይደለንም መሬት ነው እኛ ያለ ነው አንድ ሰው አንድን እግዚአብሔር ሰው እንዲያለ እንዶ መጸለይ ፈልጋለሁ ስለ ጸሎት አንድ ነገር ምን ትነግረኛለህ አለው አንድ ብቻ አይደለም ሁለት ነው የምነግርህ አለው ምንድነው ስለው እግዚአብሔር በሰማይ አለ አንተ በምድር አለ አለው ወገኖች ወደ እግዚአብሔር ስንቀርብ እኛ ዝም ብለን ሳይሆን ኃያል አምላክ ታላቅ አምላክ ንጹህ አምላክ ኤውላቹ በሰማይ ወዳለው አባታችን ነው የምንቀርበው ኤልሻዳይ ነው ማለታችን ነው ክብር ለጌታ ይሁን በሰማያት የምትኖር እኛ በምድር ነው ያለነው ምድራችን መቼም አንድ ሚልክ ዌይ ጋላክሲ የምትባል አንድ ትንሽ ነገር ውስጥ ያለች ትንሽ ደግሞ ከዛም ደግሞ ከሷ የሚበላልጡ ፕላኔቶች አሉ አንድ ግን ከሚልክ ዌይ አንጻር ሌሎች ደግሞ በሚሊየን የሚቆጠሩ በብዙ ሚሊየን የሚቆጠሩ ሌሎች ከሚልክ ዌይ የበለጡ ሌሎች ጋላክሲዎች አሉ እግዚአብሔር ግን በዛ ሁሉ ላይ ንጉስ ነው በተለይ በአማርኛው ላይ በሰማያት በአንድ ሰማይ በሰማያት የዲስታንስ ጉዳይ ሳይሆን የኃይሉን መጠን ነው የምነግረን እሱ ኤልሻዳይ ነው ወደ አብርሃም መጣና ይሄ የሰማይ አምላክ ምን አለው በቃ ካሁን በኋላ ምንም ነገር የለም ስል አብርሃም እኔ ኤልሻዳይ ነኝ አለው እግዚአብሔር የተባረከው እኔ ኤልሻዳይ ነኝ ከምድር አንጻር ከምናምን አንጻር ካንተ ወነታ አንጻር ነገሩ ከባድ ሊሆን ይችላል እኔ ግን መጥቻለሁ አለው የዛሬ አመት በዚህ ቀን ማለት የምችል ጌታ ስሙ የተባረከ ይሁን ሃሌሉያ እንደውም አንዳንድ ቦታ ላይ ነገ በዚህ ሰዓት ይላል ጌታ ሃሌሉያ ትዝላችኋል በሰማርያ ረሃብ በነበረ ጊዜ ምንም የሚበላ ምላስ በሌለበት ጊዜ ነገ ነው ያለው በቃ ነገ ወት ንጉሱ ተደግፎበት ቆመ ምን ቢሆን ነው የሰማይ መስኮት እንኳን ቢከፈት አንተ እግዚአብሔር እኮ ነው ሃሌሉያ ታያለህ እንጂ አንተ አትቀምስም አለው በተባለው ሰዓት እግዚአብሔር ምን ተጠቅሞ ምን እንደሚያደርግላችንም አይተናል ኢየሱስ ክርስቶስ ጌታ ነው ስለዚህ እግዚአብሔር የሰማይ አምላክ ነው አንድ እንግሊዝኛ መዝሙር አለ earth has no sorrow heaven cannot heal በምድር ላይ ሰማይ ሊፈውሰው የማይችል ቁስል የለም በሆነ ነገር ቆስለናል ሰማይ የማይችለው ምንም ነገር የለም እስቲ እጆቻችሁን አንሱ ሰማይ የማይችለው ምንም ነገር የለም ሃሌሉያ ከክንዱ ኃይል ከመዳፉ ጨረር ይወጣል ይላል እግዚአብሔር ቃል ሰማይ የማይፈውሰው ምንም አይነት ቁስል በምድር ላይ የለም ሶስተኛ የፍቅር አምላክ መሆኑን አባት ሲል የፍቅር አምላክ ነው ግድለዋል በጣም ግድለዋል እባካችሁ ዘና ብላችሁ ስሙኝ ላምብ ባንድ ነገር በጣም የምታውቁትን የወንጌል ክፍል ላንብብላችሁ የማቴዎስ ወንጌል ምዕራፍ 6 አነባለሁ ስሙኝ እንግዲህ እናንተ ምን እንበላለን ምንስ እንጠጣለን ምንስ እንለብሳለን ብላችሁ ምን እንሆናለን ብላችሁ አትጨነቁ ይሄ ሁሉ አይዛብ ይፈልጉ የለ እኔንም አያውቁ እንኳን አይዛብ ይፈልጉ የለ እናንተ ይሄን እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል እንግዲህ ከሰማችሁኝ በእውነት ጌታ ይሄንን ስናገር ከልቡ ነው ያለው እናንተ መልሱልኝ ከልቡ ነው ወይስ
እንደ ቦታ ምናምን ለመሙላት ነው? ከአንጀቱ ነው? እኔ አስባለሁ ያለው ከአንጀቱ ነው? እንግዳውስ ከሆነ ተናገረ እንጂ የማያደርግ አምላክ ነው? እረ ጌታ ያደርጋል። ክብር ለጌታ ይሁን። ሃሌሉያ። እናቶች ልጅ ጸንሰው ኤክስፔክት ሲያደርጉ እዚህ ሺ ፎርሙላ አለ፣ ምናምን አለ፣ ብዙ ነገር አለ። ያንም እናካከስበት። ገጠር ያሉት እናቶች ገና ልጅ ሲጸነስ ምንድን ነው የማጠጣው ብሎ ያስባሉ። ምንድን ነው አሁን የዛሬ 9 ወር ልጅ ሲወለድ ምንድን ነው የምጠጣው ብሎ ያስባሉ። የወተት ፋብሪካው ከጽንሱ ጋር እኩል ነው የጀመረው። ሃሌሉያ። ቀስ እያለ ልጁ ዱብ ስል ደግሞ በቃ ወተቱ ደግሞ ያዙኝ ልቀቁኝ። እግዚአብሔር የተባረከ ይሁን። የኛ ጌታ እስቲ ክብርን ስጡት ለዚህ አምላክ። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እኔ አስብላችኋለሁ፣ ፍቅሩን ነው የሚገልጸው። አንድ ጥቅስ አለ እዚህ ላይ ያንን አንድ ዮሐንስ 3:1 ላንብብላችሁ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ የሚለው እዩ፣ እንዴት አይነት ፍቅር ነው! ተመልከቱ በምን አይነት ፍቅር እንደተወደድን እዩ። የግሪክ ቃል ይሄ መጽሐፍ ቅዱስ አዲስ ኪዳን በተጻፈበት ሲተረጎም ፍሮም ዊች ካንትሪ፣ ከየትኛው ዓለም ነው የመጣው የፍቅር? በዚህ ምድር ላይ የለም የሚል ሀሳብ አለው። እኛ የተለማመድነው አይነት ፍቅር አይደለም። ይሄ በጣም ከሌላ ሀገር የመጣ ፍቅር ነው። ጸሐፊዎች በተለያየ መንገድ መጽሐፍ ቅዱስ የሚጽፉት ለመግለጽ ስለሚሞክሩ ነው። አንዳንድ ጊዜ ሀሳቡ ቃላቶቹ የሚለያዩት የእግዚአብሔር ልጆች ተብለን ልንጠራ ትልቅ ፕሪቪሌጅ ነው። ትልቅ ክብር ነው። ትልቅ በረከት ነው። ምን አይነት ፍቅር ነው እግዚአብሔር ለኛ ያለው? ክብር ሁሉ ለሱ ይሁን። አሳቢ አባት አለን። አራተኛ፣ እኛ ደግሞ ልጆቹ ነን። ልጆቹ ነን። ሌላ ደግሞ ትምህርት የምንመታው አለ። ሰዎች ምን ይላሉ? ያው የተለመደ ነው፣ ዩኒቨርሳል ፋዘር ሁድ ኦፍ ጋድ፣ በቃ እግዚአብሔር የሁሉ አባት ነው የሚል ትምህርት አለን። እግዚአብሔር የሁሉ ፈጣሪ እንደሆነ እናውቃለን። ግን ይሄ የዚህ የዘመናዊ ፍልስፍና ነው እንጂ እግዚአብሔር የሁሉ አባት አይደ ለምሳሌ እንደ አሕዛብ አትጸልዩ ካለ ከፍሏል። እንደ ግብዞች አታርጉ ካለ ከፍሏል። እናንተ ደቀ መዛሙርት ናችሁ፣ እንደ ልጆች እንዲህ አድርጉ እያለ እያስተማረን ነው ያለው። እንዴት ነው ሰው የእግዚአብሔር ልጆች ልንሆን የምንችለው? በማንነቱ የእግዚአብሔር ልጅ ክርስቶስ ነው። ከክርስቶስ የተነሳ ግን አዳፕትድ ሆነናል። ዋው! አንድ ሀሳብ መጣልኝ። እኛ ቸርች ብዙ ጊዜ ከኢትዮጵያ አዳፕትድ የተደረጉ ልጆችን ያው እንክብካቤ እናደርጋለን፣ የተቻለንን ያህል እናደርጋለን። ልጆቹ ምን ጥረት አድርገው ነው ደንቨር የመጡት? ምንም። እነሱ ህጻናት ናቸው። ምንም እነሱ አያውቁም። ግን ወላጆች በእነሱ ተነሳሽነት በቃ ዋጋ ከፍለው ህጋዊ ነገር አስፈጽመው ሩቅ መንገድ ሄደው ጸባያቸውን የማያውቁ የሆነ ኳሊፋይ የሚያደርጋቸው ነገር ሳይኖር በቃ አዳብ ተደርገው ከመጡ በኋላ አንዱ የአዳብሽን ዋናው አንዱ ው እንደ ልጅ የባለቤትነት የሙሉ መብትነት በዛ ቤት ውስጥ የሚሆነውን ነገር እንደወለዱት ልጅ አድርገው ለማሳደግ ህጋዊ ነገሩ ይሄ ነው። እኔና እናንተ ስንመጣ ወደ ጌታ ይኸውላችሁ እንደ አለ አይደለም፣ የሆነ ርቀት ላይ ያለን ሰዎች ሳይሆን ልጆች፣ ወንዶችና ሴቶች ልጆች ሆነን ነው የመጣ ነው። ማን ነው አዳብት ያደረገን? እግዚአብሔር በክርስቶስ ኢየሱስ። ኤፌሶን 2:3 ላይ ከፍጥረታችን የቁጣ ልጆች ነበርን ይላል። የእሱ ልጆች አልነበርንም፣ የቁጣ ልጆች ነበርን። በዚህ ዓለም ላይ ይሰራ እንደነበረው መንፈስ አለቃ የልቦናችንን ፈቃድ እያደረግን እንኖር ነበረ። ምን ሆነ? ከከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወት ሰጠ። ጸጋው በጸጋው ድናችኋል ይላል። ክብር ለጌታ ይሁን። ሮሜ 8 ላይ ምን ይላል? እንግዳውስ አባ አባ ብለን የምንጮበትን ዋው! ክብር ለጌታ ይሁን። የሆነ ወቅት ላይ ጸሎት ፈልጋችሁ በውስጣችሁ አባት የሚል በቃ ወደ እሱ ጉያ መጠጋት ነገር ውስጣችን ከጮኸ እሱ ማን ነው? ከየት ሱቅ ነው የገዛ ነው? ኖ ያ የታተምንበት የእግዚአብሔር የመሆናችን ሃሌሉያ ማስረጃ ነው። ክብር ለጌታ ይሁን። ወገኖቼ እኛ የእሱ ነን።
የርሱ ወደ ሆነው መጣ ገዛ ወገኖቹ አልተቀበሉትም ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላልና እኛ የእግዚአብሔር ልጆች ነን። ክብር ሁሉ ለጌታ ይሁን። ትልቁ ስልጣን በእግዚአብሔር ቤት ውስጥ ሐዋርያ ነብይ መሆን አይደለም፣ ፓስተር ምናምን መሆን አይደለም። ትልቁ የጌታ የመሆናችን ነገር ነው። እና የጌታ ቃል ምን ይላል? እንደ አይዛብ አትጸልዩ እንደ ደቀ መዝሙር ጸልዩ ነው። አይዛብ እንዴት ነው የሚጸልዩት? ራስን ልድገመው። በመናገራቸው ብዛት የተሰሙ ይመስል የአይዛብ ጸሎት እንደዚህ ነው። የእኛ ፈተናም እንደሆነ ልንገራችሁ። አይዛብ ክርስቲያኖች አይደሉም ወይም ደቀ መዛሙርት አይደሉም፣ ግን በጸሎት ርዝመት በእግዚአብሔር ዘንድ የተሰሙ ይመስላቸዋል። የእኛ ደግሞ ትልቁ ፈተና መሰላችሁ እንደ አይዛብ መጸለይ ነው። ወገኖች ልጅ እንድንጸልይ ጌታ ይርዳን። ሃሌሉያ። አሕዛብ ጸልየው ከተቀበሉ ለምንድን ነው ጸሎት የተመለሰ ብላችሁ ኢንተርቪው ብታደርጋቸው ጸልዬ ጾሜ ብዙ ቀን ጸልዬ ይሄ ሆነልኝ ይላሉ። ወገኖች የሆኑት ደግሞ እንዴት ይሄ ሆነልኝ ብትሏቸው ምህረቱ አረ ክብር ለጌታ ይሁን። ምህረቱ በእኛ ቤተ ክርስቲያን ውስጥ ጸሎት በጣም እናደፋፍራለን። ይሄ ትምህርትም የተጀመረው ሞር በግላችን እንደ ቤተ ክርስቲያንም ወደዛ ወደ እግዚአብሔር ሐሳብ እንድንገባ ነው። አሜን። ግን እኛ በጸሎት አንመካም። ታዲያ በክርስቶስ ነው የምንመካው፣ በእምነትም አንመካም። አለ ስላመንኩ ነው ይሄ ነገር የሆነው ነው። እኛ የምንመካው በክርስቶስ ነው። በመስጠት አንመካም። እኛ የምንሰጠው የክርስቶስ ስለሆንን ነው። ስለዚህ የምንመካው በክርስቶስ ነው። ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል በስተቀር ሌላ ትምክህት ሁሉ ከእኔ ሃሌሉያ። ኢየሱስ ነው ትምክህታችን። ኢየሱስ ትምክህታችን ነው። ሃሌሉያ። ጸሎት የሚያደርገውን ነገር ልናገር። ጌታ ኢየሱስ ክርስቶስ 3 ደቀ መዛሙርቱ ይዞ ወደ ራሱ በክብር ወደ ተለወጠበት ተራራ ወደ ቅዱስ ተራራ ወጣቸውና ብዙ ድራማ ነው እዛ ላይ የሆነው። በጣም የሚያስገርም ነገር ደመና መታ ሰወረቻቸው። ኤልያስና ሙሴ መጡ ይላል። ከዛ በጣም ተገርመው የሚናገሩት ነገር ጠፍቶባቸው በቃ ድንኳን ስርተን አንድ ለአንተ አንድ ምናምን እንደዚህ እናርግ የሚያስብል ትዕይንት ነው የሆነው። ከዛ ጭብጥ ሀሳቡ ምንድን ነው? ያ ሁሉ የሆነበት ወደ ተራራ የወጡበት ያን ክብር ያዩበት ምናምን ምንድን ነው ብትሉ፣ በእሱ በጣም ደስ የሚለኝ የሚወደው ልጄ እሱ ነው እና እሱን ኧረ ጮክ በሉና እሱን በቃ ይሄን ነው ይዘው የወረዱት ነገር። ዋናው የተፈለገውም ደግሞ ይሄ ነው። ወደ እግዚአብሔር ጸሎት በቃ በጸሎት መንፈሱ ስንሆን በግላችንም በጋራም ደጃችንን ዘግተን መኪናችንም ውስጥ መንፈሳችን ከእግዚአብሔር ጋር ከተገናኘ አንድ የሚሆነው ነገር ድምፁን ነው፣ እሱን ነው የምንሰማው። ጠላት ያለውን ሁኔታ ያለውን አለ አይደለም፣ እሱን አይደለም የምንሰማው፣ ጌታ ያለውን እንሰማለን። ክብር ለጌታ ይሁን። ሃሌሉያ። ስለዚህ እኛ የእሱ ልጆች ነን ለማለት ነው። የእሱ ልጆች ነን። አምስተኛና የመጨረሻው ብቻችንን አይደለንም። ቪየትናም ሀገር የቪየትናም ጦርነት ነበር፣ የአሜሪካና ቪየትናሞች መካከል እና በጣም ብዙ የአሜሪካ ወታደሮች ታስረው ስለነበሩ ከብዙ ጊዜ በኋላ የተለቀቁትን እስረኞች ምን ነበረ በጣም ያስቸገሯችሁ ብሎ ኢንተርቪው ተደረጉ። ትልቁ ከባድ ነገር ለእናንተ ምን ነበረ በእነዚህ ጊዜያት ውስጥ ብሎ ሲጠየቁ፣ ምግብ ማጣታችሁ ነው ወይ ቶርች መደረጋችሁ ነው ወይ ይሄ ወይም ያ መሆናችሁ ነው ወይ ተብሎ ሲጠየቁ፣ ሁሉም ያሉት በጣም ያስቸገረ ነገር ምግቡም አይደለም ግርፋቱም አይደለም ብርዱም አይደለም ምኑም አይደለም፣ እኛ ያስቸገረን አይሶሌሽኑ ነው አሉ። ለብቻችን ስለሚያደርጉን አይሶሌትድ ስለነበርን አብረንም ስለማያስሩን ብቸኝነቱ ነው የገደለን አሉ። ዛሬ እዚህ ያለን ብዙዎቻችን በብዙ ሰዎች መካከል እንደዚህ አይነት በቃ ብቻዬን ነኝ እኮ የምታገለው ሌሊቱን ሁሉ የምቀዝፈው ብቻዬን ነው ሰው የለም አጠገብ የምትሉ ይኸውላችሁ፣ እግዚአብሔር የግል አባት ብቻ አይደለም። በሰማያት የምትኖር እስቲ አንድ ላይ አባታችን ሆይ። ሃሌሉያ። ይሄ አባት ብዙ ልጆች አሉት።
ከነገድ ከቋንቋ በደሙ የተዋጁ ብዙ ልጆች አሉት ይሃባት ሁላችንም አብረነን ጸሎታችን ውስጥ ለዚህ ነው ይሄ መጠቃለል ያለበት የዕለት እንጀራችንን እንጀራን ስጠኝ አይደለም ሌላ ደግሞ እንጀራ የሚያስፈልጋቸው ብዙ ወንድሞች እህቶች አጠገባችን አሉ ለሁሉም አንተ አዘጋጅ በደለን ይቅርበል ብቻ ሳይሆን በደላችንን ይቅርበል ወደ ፈተና አታግባኝ ብቻ ሳይሆን ከፈተና መጠበቅ አለባቸው ብዙ ስላሉ ይሄ ሐሳብ ይኑራችሁ ወደ አባታችን ነው የምንቀርበው ወደ አባቴ ብቻ አይደለም የኔ የግል ብቻ አይደለም በግሌ ቀበለዋለሁ ድናለሁ ነገር ግን ከዚህ በኋላ ያለው ነገር ከየብዙ ልጆችንም ያካተተ ነው እነት ለሰው መጸለይ መማር አለብን ለሰዎች መጸለይ መማር አለብን ኢዮብ ለወዳጆቹ በጸለየ ጊዜ ይላል ምን አስፈልገ ሌላ ሰው ለምን አይጸልይላቸው? እሱ በጸለየ ጊዜ ግን እሱ ተለቀቀ ይላል። እባካችሁ ሌሎችን እህቶችን ወንድሞችን እኛ ብቻ እኛ በመናልፍበት መንገድ የሚያልፉ ሌሎች ሰዎች እንዳለ ማሰብ አለብን። እንግዲህ ብዙ ዋና ነገር ተናግሬያለሁ ግን ሁለት ዋና ነገር ላንሳና ልጨርስ። የመጀመሪያው እግዚአብሔር አባት ነው። ምናልባት አዚው ስትዚ ጉባኤ ማከል ዱ በቃ አባቴ ብዬ ክርስቶስ ኢየሱስን አመኜ በእግዚአብሔር አባትነት ውስጥ አልገባውም የምንል ሰዎች ልንኖር እንችላለን የእግዚአብሔርን ቃል መናገር በጣም ከባድ ነው ቀላል አይደለም የሆነ ሜዲካል ኢሹ ኖሮን ወደ ዶክተሮች ስንሄድ ከሰርጀሪ ትደረጋላችሁ ቢባል ዶክተር እገሌ ነው ሰርጀሪ የሚያረጋችሁ ቢንባል አሁን የተለመደው ነገር ሆስፒታሉም ይነግረናል ዌብሳይቱ ውስጥ ብትገቡ ይሄ ዶክተር ካሁን በፊት ችግሩ ኩላሊት ከሆነ ጉበት ቢሆን የሆነ የጭንቅላት ነገር ቢሆን ምን ቢሆን ካሁን በፊት የሰራቸው ነገሮች ጠቅሰው ይለጥፋሉ ገብተን ይሄ ዶክተር ምን ነበር ያደረገው ሰክሰስፉል ነበር ወይ ሰዎቹ ምን ሆኑ ሐሳቦችን እናይና ከዛ በኋላ አይ ያዋጣኛል እነንም ረዳኛል እንላለን ምክንያቱም ወደዛ ሰርጂካል ሩም ስንገባ በጣም እኛ ብቻችንን ሰውየው ብላው ይዞ ማናውቀው ሰው መብራት አብርቶብን ብዙ የሚያረጋው ስላለ አትሊስት ስለሱ የሆነ ነገር አጣርተን ነው ምንገባው የእግዚአብሔር ቃል ደግሞ በሁለት በኩል ከተሳለው ስለታም ሰፍ ይበልጣል ይላል ይበልጣል ስለዚህ የእግዚአብሔርን ቃል ስንናገር በሰውስ ምን እንደምፈጥራ እናውቅም የምንፈልገው ግን በሽታውን ፈውሶ ሰዎችን አበርትቶ ሃሌሉያ በህይወት እንዲያኖር ነው የምንፈልገው አባት ስንላውን ያንዳንዶቻችን አባቶች ወደ ጌታ ሄደዋል ያንዳንዶቻችን አባቶች በአባትነት ፍቅር ያላሰደጉን ሊኖሩ ይችላሉ የምሰማን ነገር ሊኖር ይችላል አንዳንዶች አባቶች ደግሞ የሚገባውን ነገር አድርገው ሁሉም አባት ሲባል ስለ እግዚአብሔር መልካም ነገር እንድኖረን ያደርጋሉ። አንድ ነገር ግን መናገር የምፈልገው እግዚአብሔር አምላክ እንደ አባት አይደለም። ላስደንግጣችሁ ራሱ አባት ነው። ሃሌሉያ! አባቶች ናቸው እንደ እግዚአብሔር አባት መሆን ያለባቸው እንጂ እግዚአብሔር አይደለም እንደ ምድራዊ አባቶቻችን የሚሆነው። ስለዚህ ከምድራዊ አባቶቻችን የጎደለው ነገር በሙሉ የሚሰጠን አባት አገኘን ክብር ሁሉ ለሱ ይሁን ሃሌሉያ ከስጋ እግዚአብሔር ይመስገን ወደ ሁለተኛው ሊድና ልጨርስ ታዳ ወደዚህ አባት ለመቅረብ ለምን እንደው ሸክም የሚሆንብን ይሄ እኮ ትልቅ ዳሎት ነው ፕሪቪሌጅ ነው በቃ ኑና እንጸልይስን ይባል በቃ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ዘማሪው እንደምለው በቃ ኑ እንጸልይስ ይባል ደስ ኑ ወደ እግዚአብሔር ፊት እንቅረብ ደስ ብሎን መሮጥ ሲገባን ለምን እንደው ሸክም ይሆነው ይሄ ሸክም ከእግዚአብሔር አይደለም ይሄ በቃ መታገለን ነገር የኔ ቀንበር እኮ ቀልል ነው ሸክም ቀልል ነው ቀንበሬ ደግሞ ልዝብ ነው ይላል ቀሱ የሚያሸክመን አንደኛ አብሮን ነው ያለው ቀንበሬን ስላለ አብሮን ነው ያለው ይሄ ክብድ የሚልን ይሄ በቃ እንትን እንዳንል የሚያደርገን ከሱ አይደለም እሱ አባት ነው ክብር ለጌታ ይሁን ሃሌሉያ ልጆች አሁን ትልልቆች ናቸው ግን ህፃን ልጅ ቢሆኑ እኔ አሁን እንደዚህ ያስተማርኩ ሮጦ ቢመጡ ምንድነው ማረገው ብላችሁ ነው የምትገምቱ አንተ ተመለስ ከዚህ ምናምን አለልም ምን ተቸ ያስተማርኩ አቁመ ምን ተቸገርክ
በቃ ቀስ ብለ ባካችሁ እርዱኝ ላችኋለሁ። ወደ ጌታ سنቀርብ እንደ ልጅ سنቀርብ እንደ ልጅ سنቀርብ የሆነውን ሆነን እግዚአብሔር ፊት እንገኛለን። ክብር ሁሉ ለጌታ ይሁን። ዛሬ ከዚህ ስትሄዱ አንድ ነገር እነግራችኋለሁ። አባት አላችሁ። ብቻችሁን አይደላችሁም። ብቻ በዚህ ትግል ብቻችሁን አባት አለን። ደግሞ ወንድሞች እህቶች አሉን። ብዙ ወንድሞች እህቶች አሉን። ይሄን ያሰባችሁ ሄዱ። ሌላው ለጸሎታችን ትልቁ እንቅፋት ባሁኑ ሰዓት በር መዝጋት በሶሻል ሚዲያ ሊሆን ይችላል፣ የተለያየ ኮሚትመንት ሊሆን ይችላል። ወደሱ እንዳንቀርብ የሚያደርጉን ብዙ ነገሮች አሉ። ይሄ ከአባት ጋራ ህብረት ሲኖረን የሚሆነው ነገር የሚያውቅ ጠላት በብዙ ሊዋጋን ይችላል። እና በጣም መጠንቀቅ አለብን። ጊዜ መወሰን ያስፈልገናል። ከሱ ለመስማት ኳይት ታይም ያስፈልገናል። እንጸልይ። እግዚአብሔር ተባረከ ይሁን። እግዚአብሔር በጸሎት ነው ትልቅ ስራ። ደቀ መዛሙርቶቹ ለዚህ ነው በቃ ከሲፈውስ በአንድ ደቂቃ ነው የሚያረጋው ነገር ነው። ታምራቱ በሰከንድ ነው የሚያረጋቸው። ጸሎት ላይ ግን ለሊቱን በሙሉ ሲጸልይ ነው የሚያድረው። እኛ ምን ፈልገው እንግዳውስ ይሄ ሁሉ ኃይል ከጸሎት ስለሆነ መጸለይን አስተምረን ነው ያሉትና መጸለይን እንድንማር ጌታ ይርዳን።